በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ ያለ ጭንቀት የመኖር ምስጢር በሉ። ያለ ጭንቀት የመኖር ምስጢር። የሚጨነቅ ሰው አለ? አረ እስማ በሙሉ ማይጨነቅ የለም። ጭንቀታም ነው አንዳለ። እኔንም አስጨነቃችሁኝ። እሺ፣ ስለዚህ በዚህ ዓለም ላይ እግዚአብሔር የወሰነልን ዘመን 70 ቢበዛ 80 ነው። እድሜያችሁን አስተውላችሁታል? ቅዱስ ዳዊት የሰው ዕድሜው 70 ነው አለ፣ ቢበዛ 80 ነው አለ። ባልና ሚስት 80 ተፈራርሙ ይባላል፣ ሲጣሉም 80 ቀደዱ ይባላል። በጣም ነው የሚያሳዝነው። 80 ለሁለት ሲቀደድ ስንት ይሆናል? 40 ይሆናል ማለት ነው። ስለዚህ ደስታቸውን በግማሽ ይቀንሱታል ማለት ነው። 80 ማለት 80 ፈረመ ማለት አንድ ሰው እድሜው ቢበዛ 80 ነው። ባልና ሚስት በ40 ሳይሆን የሚለያዩት እድሜ ልክ ኖረው ነው ለማለት ነው። ስለዚህ 80ም ፈረመ እድሜን ጥግ ይገልጣል። ቅዱስ ዳዊትም የሰው እድሜው 80 ነው አለ። 80 ከሆነ አንድ ሰው የሚኖረው እንደው ኖረ ቢባል እንኳን 80 ቢኖር ከ80ው 40ው በምን ያልቃል? በእንቅልፍ ሌሊት ስለሚተኛ አይደለም? ስንት ይቀረዋል? 40 ከ40 ደግሞ ተወልደን ራሳችን እስክናቅ ምን እንደሆነ አናውቅም። ስንት እንቀንስ? 15 ወይ 20? 15 ይበቃል። ከዛ ስንት ቀረ ከ40 ላይ? 25 ቀረ። ከ25ቱ ደግሞ ታመን ሆስፒታል የምንተኛበት ስንት ይሁን? ሁለት እንቀንስ። ስንት ቀረ? 23 ከዛ ደግሞ የታሰረ ሰው እስር ቤት የሚቆይበት አንድ 10 ዓመት የታሰረ ሰው ስንት ቀረው? አረ ምን ኖረ ይቅር በቃ። የብስጭት ጊዜ አለ፣ የሐዘን ጊዜ አለ፣ የመከፋት ጊዜ አለ፣ የመሰደር ጊዜ አለ እና ብዙ አይነት የጠብ ጊዜ አለ። በህይወታችን ውስጥ እድሜያችንን ስንቀንሰው አንድ ሰው 50 ዓመት የኖረ ሰው እንኳን ትራፊክ መብራት አጠገብ 17 ዓመት ያሳልፋል። በቀን 4 ሰዓት እንኳን ቢቆም ማለት ነው። ስለዚህ የሰው ልጅ እድሜው በጣም ውሱን፣ በጣም አጭር የእንፋሎት እድሜ ነው ያለን። ምራቅ የመዋጫ ጊዜ ነው ያለን። ዛሬ የሚገርም እኮ ነው፣ መቃብር ድረስ እንኳን የማይወስድ እግር እኮ ነው የተሸከም ነው። ፈትል የሚያስረን እግር እኮ ጉልበት እኮ ነው ያለን። የሚያስመካ ምንም ነገር የለም። የሆነው ሆኖ በዚች አጭር በሆነችው እድሜ እንደ ጠዋት ጤዛ የምትረግፍ እንደ ማታ ፀሐይ ስታይወት ፎቶ ልነሳ ይላል ማንም አብሯት ያችን ፀሐይ። ወዲያው ትጠልቃለች። ለነበር ይቸኩላል ሁሉም ነገር። እቴጌ የጣይቱ ምኒልክ እንዳረፉ ሳይናገሩ ጸጥ ብለው ሲቆዩ መኳንንቶች ተነስተው ንግስናውን ወደ ጎንደር ልትወስደው ነው እንዴት ነው ይሄ ነገር ብለው የቁም እስረኛ አደረጉና እንጦጦ ራጉኤል አስቀመጧቸው። እንጦጦ ራጉኤል ሲቀመጡ አንድ ቀን ደመራ ደምረው መስቀል በ16 መስከረም 16 አዲስ አበባ ለታች አዩት። አንድ ነገር አሰቡ። ወይኔ ድሮ የንጉሱ ጋር በንግስና እኔ በንግስት ሆኜ እያለሁ ልብሴ ክብር ልብስ ለብሼ አልባሾቼ 7 ነው መጥተው ስወጣ አጅበውኝ ዘውድ አርጌ ካባዬን ደርቤ መኳንንቶች እየሰገዱ እቴጌ ሶም ከንጉሱ ጋር 1000 ዓመት ንገስ እያሉኝ ምን እናድርግ የተባለ በገናው ሲደረደር በእኔ ፊርማ ሁሉ ነገር ሲሆን አቤት ያ ጊዜ አቤት ያ ደስታ እኔን ለማግኘት የነበረ ሰልፍ ወይ ጉድ አብሮ ፎቶ እንነሳ ባዩ ፈርሚልኝ ባዩ አሁን የለ ለካ አሉ። አሰቡና ነበር እንደዚህ ቅርብ ነው አሉ። ነበር ቅርብ ነው ነይ ብትሉ ማን ያምናችኋል? ፎቶ የሰርጋችን ቀን ምን እንነሳ ነው ኋላ ፊል ሲሸበሸብ ቆንጆ ነበርኩ ብትሉ ሰው አያምንም።
ይሄው ይሄን መስላለው እቴትዬ ትሙት ለማለት ያንን ካላሳየ ፎቶ መነሳው ለምን ነው በቃ ነበር ስለምን እድሜያችን ለነበር ስለሚቸኩ ምን ብንል ሰው አያምነንም ራእይ መኖር ህይወት ወደ ፍጻሜ ይቸኩላል በዚህ ቻጭር እድሜ ውስጥ ለነበር በመቸኩል ዓለም በእንፋሎቷ እድሜ ውስጥ ሰው ይጨነቃል ብዙ ሰው ራሱን ያጠፋል ብዙ ሰው ራሱን ይገላል ለምን ተጨነቅን አለም ትልቁ ጥያቄ ለምን ጭንቀት ወደኛ መጣ አይደለም አሁን ሰው ስለሆን እንጨነቃለን ጭንቀት ስሜት እንጂ እውነት አይደለም የጨነቀው ሰው ሰማይ ይደፋበታል ግን ሰማይ አልተደፋም ሩቅ ነው ሰፊ ነው የጨነቀው ሰው የተኛበት አልጋ ይጠባዋል አልጋው ሰፊ ነው ግን መገላበጥ ይፈራል ስለዚህ ጭንቀት እውነት ሳይሆን ስሜት ነው ይሄንን ስሜት ክርስቲያን እንዴት አድርጎ ነው ማሸነፍ የሚችለው ከዚህ በፊት በክፍል 1 ዓለም ያየውን የጭንቀት ትምህርት ለህዝብ ለዓለም ለማስተላለፍ ወክሬ ነበር አሁን ደግሞ በሌላ እይታ አሁን ባለንበት ደግሞ የሰውን የትውልዱን ጭንቀት ምክንያቱም ሰው ከጭንቀት ለጻ ካልሆነ ማስቀደስ አይችልም መዘመር አይችልም መጾም አይችልም መስራት አይችልም ንስሐን መግባት አይችልም መኖር ያስጠላዋል የቆመበት እግር እሱን መሸከም ይሰለቸዋል እግሩ ይንቀጠቀጣል አንድ ሌሊት ሶስት ሌሊት ሆኖ ይረዝምበታል ለምን ተወለድኩ ይላል ለምን ተፈጠርኩ ይላል በእናቴ ማህፀን ኦን በቀረ የተጨነቀ ሰው ጭንቀቱን እንኳን ለሰውቶ መናገር አይችልም አንዳንዱ ወገኖች አንድ ነገር እንደራጭ ጭንቀታችሁ ለሰው መብራራት ከቻለ ጭንቀታችሁ መነገር ከቻለ ጥሩ ነው አንዳንድ ጭንቀት ዱዳ ያረጋል አንዳንድ ጭንቀት ዝም ያሰኛል አንዳንድ ጭንቀት ብቻን ያሶራል ዛሬ ልንገራችሁ አይደለም በእውነት የሚያጽናና አይዘው የሚል በውሸት የሚያጽናና ሰው ይናፍቃል ከልብ እንኳን ባይሆን አይዞ ምህረታብ ሲለኝ ደስ ይለኛል እውነት እንኳን ባይሆን መጽናናት ወገኖቼ የሰው ልጅ ይሄን ያህል ይናፍቃል ሰላም ሰዎች እንደ ቀላል ያውታል በሰላም ሆኖ ማደር እንደ ቀላል ይታያል አይደለም ዓለም ስለ ሰላም ይዘምራል የሰላም ርግቦች ተለቀዋል የሰላም መዝሙሮች ተዘምረዋል የሰላም ፍርማዎች ተፈርመዋል ሰላም ሊመጣ አልቻለም ለምን ዓለም ሰላም የምትለው አንዱን ገላ ሌላውን ማሳረፍ ነው ሰላም ትክክለኛ ሰላም ሰው የሚፈልገው የተረጋጋ ኑሮ አለመጨነቅ ደስታ ፍቅር ሰላም እንፈልጋለን ያ ሰላም ስሙን ሳንጠራ በሌላ ስም የጠራ ነው ቸሩ መድኃኔዓለም ኢየሱስ ክርስቶስ ነው እሱን ስንይዝ ነው ጭንቀት ስሜት ነው አለመጨነቅ ጥሩ ነው የማይጨነቅ ግን የለም ሙሴ እሚሆንብኝ ከማይ እኔን ግደለ ብሎ እንደተጨነቀ መጽሐፍ ቅዱስ ይነግረናል ዘውልቅ 11 ላይ ኤልያስ በአንደኛ ነገስት ምዕራፍ 19 ላይ ከአባቶቼ አልበልጥም ጭንቀት ላይ ስለሆንኩኝ ከዚህ ኤልዛቤል ያሳደችኝ ከዚህ ህዝቡ የምድር የሚጣወቁ ጠንቋዮችን ፈጀ ብሎ ሰላማዊ ሰልፍ ያደረገ እኔ ምንድነው አሁን ውስጤ ኃይለኛ ጭንቀት ውስጥ ነኝ ግደለኝ ውሰደኝ ልሙት ጥራኝ አለ እግዚአብሔር እንደ እግዚአብሔር ሰማው እንጂ እንደ ኤልያስ አልሰማው እግዚአብሔር እንደ እግዚአብሔር ባይሰማ እኛ እንኳን ለኛ ጥሩ ያልነው በእግዚአብሔር ጥሩ ወገኖቼ ጥሩ አይደለም እኛ ለራሳችን የምንለምነው ጥሩ አይደለም በእግዚአብሔር መልካም ሲመዘን እኛ ለኛ መልካም ያልነው ጥሩ አይደለም ይሄ ነው የሆነው ስለዚህ እግዚአብሔር ህይወትን ነው የሰጠው ሰው ሲጨንቀው ከባድ ነው የማይጨነቅ የለም ቅዱሳን የሆኑ ሰዎች ሰማይን የለጎሙ
እሳት አውርደው መስዋዕት ያሳረጉ እና ኤልያስ እንኳን ተጨንቀው በዛ በመንፈስ ስቃይ ውስጥ ሆነው ሞታቸውን ከተመኙ እኔና እናንተ በምንኖርበት ምድር በጣም ብዙ አስጨናቂ ነገሮች አሉ። ወገኖቼ ዛሬ ይሄን ጭንቀት ብትጥኑልና ወጣው ነው ማን ይርዳን? ዛሬ ይሄን ጭንቀት እግዚአብሔር ሊፈታው ነው ማን ይርዳን? በዚህ ቦታ ብቻ አይደለም ይሄ ድምጽ በብንያምና በሽመልስ በኩል ተቀርጾ ለሚተላለፍላቸው ለዓለም ሕዝቦች በሙሉ እግዚአብሔር መድኃኒዓለም ዛሬ ከዚህ ቦታ የመጽናናት ቃል ሊልክ ነው። ማን ይችላል? ማን ይራብሳል? ማን ያጽናናል? እግዚአብሔር ሁላችንን ያጽናናል። አሜን። መጀመሪያ የምንጨነቅበት ነገር አለ ወይ? ሁለተኛ እኛን ያስጨነቀን ነገር እማይፈታ ነው ወይ? ሶስተኛ እኛን ያክተን ለመድኃኒዓለም ያክተዋል ወይ? ይሄን ነገር ነው መመርከት። እንግዲህ አንድ ያስጨነቀን ነገር አለ ወይ? መጀመሪያ አንድ ሰው ሲጨነቅ ቁጭ ብሎ ብቻውን ተረጋግቶ ምንድነው ያስጨነቀኝ ነገር? ምንድነው ቢሰማዩን ያራቀው? ምንድነው ምድሩን መርገጥ ያስፈራኝ? ምንድነው ውስጤን የማይሆን ሁሉ ያስጨንቀኝ? ምንድነው? ለምንድነው ማለቅሰው? ለምንድነው እንቅልፍ እምቢ አለኝ? ለምንድነው የሆነ ነገር የፈራሁት? አለው ያ ነገር። መጀመሪያ ያ ነገር መኖር አለመኖር መመርመር። ያለ የሚመስለን ግን የሌለ ነገር ያስጨንቀናል። ልብ በሉ። በዚህ ፈተና ማን ተፈትቷል? እስራኤል ዘሥጋ ተፈትነዋል። 12ቱ ነገድ ወእስራኤልን ኢያሪኮን እንዲሰልሉ ተልከው 10ሩ ነገድ መጥፎ ወሬ ያወሩ። ምን ብለው? ቁመታቸው ሰማይ ይደርሳል፣ እዛ ያሉ ሰውም ይረዱናቸው፣ እንደ ፌንጣ ይዘሉናቸው፣ በጣም ከባድ ነው አሉ። ግን ቀርበው ሲያዩት የለም ያ ነገር። ከሩቅ ትልቅ አርገን ያየነው ነገር ስንጠጋው የለም የለም። መጀመሪያ ሰው ተጨነቀ ማለት ጭንቀቱ ምንድነው? አንድ ሰውዬ ሆስፒታል ሄደና ዶክተሩ ጋር ምን አለ? ዶክተር አለ እንደው ራስህን ለማመን እንዴት ውስጤ እንደ ወፍ የምትበር ነገር አለች እና እሷን በቀዶ ሕክምና ካላወጣችሁልኝ ሰላሙዬ ማደር አልችልም አለ። ኧረ ተው ብለው ምርመራ ስካን አደረጉትና ሲያዩት ምንም ነገር የለም። አይ የለም ደህና ነህ አሉት። ሄደና በነገው ዶክተር ኔኔ ማቀው አንተ እኔ ይሄ ክንፋ የመጣኝ እንዴት የለም ትለኛለህ አለ። መጣኝ ችግር የለም በቃ ሲጨቀጭቀው ጊዜ ና ዛሬ ግን መኖሯን አረጋግጠናል ገብታ አድራ ሊሆን ይችላል ስለዚህ ና አሉትና ምን አደረጉት ወስደው ማደንዘዣ ወጉት። አንድ አራት ሰዓት አመሳፊ ፈጅ ቀዶ ጥገና ትደረግ ነው ብለው ወዲያው ማደንዘዣ ወጉትና ሲነቃ አውቀው በምናምን አሸጋ አደረጉና ምንም አልከፈዙም እኮ። ከዛ የሞተች ወፍ አመጣው በትሪ እቹ አወጣና ታሉት። አቤት አቤት አሁን ያገኘሁት ሰላም አለ። አቤት አቤት ዛሬ የምተኛው እንቅልፍ አለ። መጀመሪያም እኮ የለም እኛ ጋር ያለው ይሄ ነው። የለም ግን ያስጨንቀናል፣ ያለ ይመስለናል። የነና ኤርሚያስ አባት ገበሬ ነው። አቶ አሳፋ መኳንንት እኛ ትምህርት ቤት እንሄዳለን፣ ቀኑ ሙሉ አዝመራ አለው ነው መጠበቅ አንችልም። ከእለታት አንድ ቀን ጦጣና ኝሮ የመጡ ሲያድሙበት ጭምቅ አለውና ሄዶ የሆነ እንትን ሰራ። በየቡቲ ኩንዳ ዲስፕሌይ አይነት ድሮ እንጨቱን ኮት አልብሶ ኮፍያውን አድርጎ ካቦርታውን ደርቦለት ከዛራ ህዝብ አቆመው። ኋላ ጦጣና ዝንጀሮ መጡና አቶ አሰፋ መኳንንት ቆመዋል ሊገሉን ይችላሉ ብሎ ጫካ ገብቶ ያደረለ። ደፍረው ቢመጡ እኮ ይበላሉ። መስሎ በቆመ ነገር እምንፈልገውን እምናጣ ብዙዎች ነን። ያ ነገር የለም ግን እስቲ ጻፏቸው። ያስጨንቀኛል የምትሉትን ስትጨነቁ ጻፉ። ቁጥር 1 ይሄ ነው፣ ቁጥር 2 ይሄ ነው፣ ቁጥር 3 ይሄ ነው፣ ቁጥር 4 ይሄ ነው፣ ቁጥር 5 ይሄ ነው። ስትፈትሹት አንዱም ላይኖር ይችላል። ወይ ደግሞ
ከአምስቱ ሁለቱ ሊሆን ይችላል፣ ሁለቱ ደግሞ መፍትሄ ያለው ችግር ሊሆን ይችላል። እና ልባችን በሌለ ነገር ስልክ አንድ ሰው ካጠፋ ለምሳሌ ሲጠፋ ስልኩ አውቆ ነው የዘጋው ብሎ መጨነቅ፣ ሚስቱ ጋር ሲደውል ቢዚ ቢዚ ካለ ከማን አባቷ ጋር ይዛው ነው የሆነ ሰው ቢኖር ነው መበሳጨት በገንዛጅ እንዴ እንዴ እኮ ነው በሽታን በገንዛጅ መግዛት። እና አንድ ልጅ ትዝ ይለኛል እዚህ ሀገር ሚስቱን ስልኳ ላይ ሳም ማን ነው ንገረኝ ብሎ አነቃት። ማን ነው ሳም? ለካ 5 AM ነው። 5 AM የሰው ልጅ ነገሮችን ቆም ብሎ ካልመረመረ የሌሉ ነገሮች ውስጡን ይጎዱታል። የምንጨነቅበት ነገር መኖር አለመኖሩን መመርመር ያስፈልጋል። አንድ ጊዜ ትዝ ይላችኋል የፖሊስ ፕሮግራም ላይ የቀረበ አስገራሚ ወንጀል፣ በጣም የማረሳው አንድ ነገር ተደርጓል። ምንድነው ያ ወንጀል? ባልየው ሚስቱን ይጠረጥራታል። ዝም ብሎ ይጠረጥራታል። ወንድሜ ሰው ጠርጥረህ ሰው ጠብቀህ አትችለውም። መድኃኒቱ ማመን ብቻ ነው። ሰውን ማመን ደግሞ ለራስም ጤንነት ጥቅም አለው። አለማመን በሽታ ነው፣ ቅናት በሽታ ነው። ሰዎችን በጥርጣሬ ማየት ጥሩ አይደለም። እና አግብቷት እየኖሩ ውብ ናት፣ አይቶ ነው ፈቅዶን ያገባት፣ መብቱ ነው። ግን መቅናት ጀመረ። ቅናቱ ውስጡ እያደገ ሲመጣ አንድ ቀን ልጆች ኳስ ሲጫወቱ ቆርቆሮው ላይ ወደቀ። ማታ አመሻሽ ላይ ይሄ ኮድ ነው፣ የሆነ ወንድ ውጪ እያላት ነው ማለት ነው። ከዛ ይጨቀጭ ጋር ተረዚ በሆነ ብሎ ነው። ከዛ እያደገ ይሄድና ጎረቤቶቹ ይሄ መከረኛ እግር ኳስ አለ የአርሰናል ማንቸስተር የሚባል ከዛ ስለሱ እያወሩ ወጣቶች ናቸው። ሰሞኑን እሱማ ያበቃለታል እንሸኘዋለን ይላሉ። ለካ አንድ እግር ኳስ ተጫዋች አለ ወደ ሌላ ክለብ እንሸኘዋለን ነው የሚሉት እነሱ በሽያጭ። እሱ ደግሞ እኔም በሞት ሊሸኘኝ ነው፣ ከዛ እሷን እኔ ሊያደርጉ ነው ይላል። እያደገ ተመልከቱ። በእንጭጩ ካልተነጨቅና ተርፎ ነው። ከዛ በሆነ ባልሆነው ሲጨቀጭቅ ስልክ እስክዘጋ ድረስ ወንድሞቿን ከሚደውሉ ማን ነው እናቷ ካልደወሉ በሰይጣን ቀጽ አንቺ ብላ ካላወራች አንተ ካል አለቀ አንተ እዛሩት የለም። በእንዲያንም መንገድ ቆዩና መጨረሻ ላይ ምን ሆነ? ያ ቅናት አድጎ አንድ ቀን ገጀራ አንስቶ አረዳት። ከዛ ራሱንም አረደ። ጥቁር አንበሳ ሆስፒታል ሄደ። እሷ ተሰፍታ ትናለች ቢባል ሞታለች። እሱ እንደምንም ተሰፋፍቶ ዳነ። ኋላ ኢንተርቪው ሲደረግ ቃለ መጠይቅ ሲደረግ ምንድነው ሲባል በሌለ ነገር ውስጤ የሌለን ነገር ሰይጣን አስመስሎ እያሳየኝ ያን እያመንኩ በሌለ ነገር ያለችኝ እሷን አጣው። ልጆቼን ያላሳዳጊ ያስቀረዋል። ወገኖቼ ጥርጣሬን ባጭሩ ካላስቀራችሁት በውስጣችሁ ያለ ጭንቀት ይሄ ሊሆን ነው። አንዳንድ ሰው አይገርማችሁም? ሰው እኮ መንገድ ላይ ሲሄድ ራሱ በሐሳብ ውስጡን ሳያው ካለፈ ምን አድርጌ ነው ሰላም ሳይለኝ ሄደው የሆነ ነገርም አለ ብሎ የሚጨነቅ ሰው አለ። ሰርግ ካልተጠራ ምን አድርጌ ነው ሰርጓን ያልጠራችን ብሎ በሰው ሰርጎች ብሎ የሚጨነቁ አሉ። የሚያለቅ ሰው እገሌ ምን አድርጌ ነው ለቅሶን ያልደረሰው መጥቶ እኮ ወይ አላየነው ሊሆን ይችላል። እንደ ሁለት ሺህ ሰው ካለ ግድ እንደ ሁሉንም እንዳልበል ቁጭ መተን ነው እንዴ? መጥተው አላየን ሊሆን ይችላል። እና ብዙ ጊዜ ወደ ራሳችን ስንመለስ የሚያስጨንቁ ነገሮች ሁሉ የማያስጨንቁ ናቸው። አሌክሳንደር ዘግሬት በ32 ዓመቱ ዓለምን ተቆጣጠረና ቁጭ ብሎ ድንጋይ ላይ አለቀሰ። ምን ሆንክ ሲሉት ከእንግዲህ የምቆጣጠረው ሀገር አጣዋል። ወገኖቼ የሰውን ልጅ መጉደል ብቻ ሳይሆን እርካታም ያስጨንቀዋል። የምንጨነቅበት ነገር ሁሉ የሌለ በገሃዱ ዓለም የሌለ የማይጨበጥ ነው። ስለዚህ ጭንቀቶቻችንን መጀመሪያ ልንመረምራቸው ልንፈትሻቸው ያስፈልጋል። በቃ በገጠር የሚሄድ ሽፍታ ጉቶውን ሳይ ጥይት ይጨርሳል። ለምን? ባለቤቱ የሆነ ሊገለኝ የፈለገ ሰው ጫካ ውስጥ ቁጭ ብሏል ስለሚል ጥይት ያባክናል። ሊገል በሌለ ገዳይ ጥይትን ማባከን፣ በሌለ ችግር
ችግር አለ ብሎ መጨነቅ። ስለዚህ ቆም ብለን እናስብ ያስፈልጋል። በሌለ እንዳንጨነቅ ይርዳን። ሁለት እዛ ላይ ያ የምንጨነቅበት ነገር ቢሆንስ ቢሆን ሀዘን ይሁን ችግር ይሁን በረድ መከራት ምን ማለት ችግር ቢሆን ባቅማችንኛ መመለስ አንችልም ወይ? እሚያክተን ነገር አለ ወይ? ማስተካከል አንችልም ወይ? ጠብ ከሆነ በእርቅ፣ መበደል ከሆነ በይቅርታ፣ ማጣት ከሆነ በማግኘት፣ መሰበር ከሆነ በመመለስ በመረጋጋት አንችልም ወይ? ሊሞት ያለ ሰው ካለ በመጽናናት በትንሣኤ አይቻልም ወይ? ሰው ይችላል እንችላለን ብለን ማመን ከሁኔታ በላይ ነው ማለት እግዚአብሔር ምን እንደሚል ተቀመጥ ከሁኔታ በላይ ነው ብለህ አስብ ነው። አንችልም ወይ? ይሄን መመርመር ያስፈልጋል። ሶስተኛ እዛው ላይ የምታዩት ምንድነው? እኔን ቢያክተኝ እንኳን ለአምላክ ያክተዋል ወይ? እግዚአብሔር የሚሳነው የለም። ስለዚህ የሚሳነው ስለሌለ የማልችለው በሚችለው እችላለሁ። እስቲ በሉ በቃ የማይቻል ነገር በማን ይቻላል? እነዚህ ሶስት ነገሮች ክርስቲያን ማሰብ አለበት ነው ከግምት። ከዛ ወደ ዋናው ነገር ልንገባ ነው። እነዚህ ሶስት ነገሮች የችግሩ መፍቻ ከሆኑ የሚፈቱት ችግሮች ደግሞ ምንድናቸው? እነዛን የችግር አይነቶችና መፍቻቸውን ደግሞ እያየልን ነው ማለት ነው። አንድ ሰው ሰላሙን ያጣው በምንድን ነው? ነው ትናንት ላይ መዘግየት። እግዚአብሔር ትናንት ላይ አይዘገይም። ትናንትን እንዳንዘገይበት የሚያስተምር አምላክ ነው። ትናንት ላይ መዘግየት ማለት ምን ማለት ነው? ትናንት ላይ መዘግየት ማለት ህይወት መንገድ ናት። መንገድ የሚሄድ ሰው ህንፃ ያያል፣ ለቅሶ ቤት ያያል፣ ሰርግ ቤት ያያል፣ እሚጣሉ ያያል፣ እሚታረቁ ያያል፣ እሳት አደጋ ያያል፣ እሳት የሚጠፋበትን ያያል፣ ውሃውን ያያል፣ ባህሩን ያያል፣ መኪናውን ያያል። ህይወት መንገድ ነው። አገር እያየ ይሄዳል። እስካልቆም ድረስ ሞት ገድቦን ህይወት መንገድ ነው። የግድ ማየት ያለብንን እያየን መድረስ ወደምንችልበት ቦታ ወደ ተባለልን ቦታ መሄድ አለብን። ህይወት ምንድናት? መንገድ ናት። ስለዚህ በዚች በህይወት መንገድ ውስጥ መዘግየት፣ ትናንት ላይ መዘግየት ማለት ባለፈ ነገር ራስን ማስጨነቅ። በህይወታችን በጣም የምንወዳቸው የሚወዱን ሰዎች በሚያሰቅቅ ሁኔታ ሞተው ሊሆን ይችላል። በሚያስጨንቅ ሁኔታ እናት ልጇን በእጅ ይዛ ስትሄድ በከፍተኛ የመኪና አደጋ ካጠገቧ ልጇ ተነምቃ ደሟ ሲፈስ አይቶ እየዬ ብላ በወላድ አንጀት አልቅሳ ሊሆን ይችላል። ገንዘብ ሳይኖርህ እናትህ በችግር ነበረች ምን ልብላ ስትል፣ ገንዘብ ኖሮህ ደግሞ እድሉን ስታገኝ እናትህ በሕይወት የለች። ዛሬ ማንም የሚጫወትበትን ገንዘብ ምን አለ ያቺ ምስኪን እናትህ አንድ ቀን በልታ በሞተች በሄደች ብለህ ከፍተኛ ጸጸት እሷን ባለመርዳትህ ሊሰማ ይችል ይሆናል። ባልንጀራ ከርቶ ሊሆን ይችላል። አግኝተን አተን ሊሆን ይችላል። በማይድን ክፉ በሽታ ተይዘን ሊሆን ይችላል። ለሰው እማንነግረው ልብ የሚሰብር ሐዘን ደርሶብን ሊሆን ይችላል። ወገኖቼ በሕይወታችን ውስጥ አንድ ጊዜ የሆነ ነገር ሆነ፣ ማንም ሰው ትናንትን መመለስ አይችልም። እንባ ትናንትን ቢመልስ ኖሮ፣ የሞተን ቢመልስ ኖሮ፣ እምዬ ደጓን ከመቃብር አውጥቶ ልጄ እያለች እንድትመጣ ቢያደርግ ኖሮ፣ አባት ደጉን ቢያመጣ ኖሮ፣ ከደም ጋር ብዙ ሰዎች እንባቸውን ቀላቅለው አልቅሰዋል።
ቅዱስ ዳዊት በመጽሐፍ ቅዱስ ታሪክ ተጽፎ እንደምናነበው በሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 እስከ 24 ላይ ልጁ ታመመ ይላል። ሲታመም ከዙፋኑ ወርዶ ነጭ ልብሱን አወለቀ፣ ማቅ ለበሰ፣ አመድ ነሰነሰ። እግዚአብሔር ልጄን አድን እባክህ እባክህ ብሎ ምሽለውን አረገ፣ አሳከመ። በባህላዊ ባህላዊ እግዚአብሔር ለሰዎች በሰጠው ጥበብ ሁሉ ለልጁ ያደረገው ነገር የለም። ነገር ግን ልጁ ሞተ። መሞቱን ሲሰማ አለቀሰ። ተጽናና፣ ነጭ ልብስ ለብሶ ተጣጥቦ ተቀባብቶ እግዚአብሔርን ማመስገን ጀመረ። መርዶ አርጆች መጥተው ምን ነው ሳይሞት እንደዛ አዝነ? ከሞተ በኋላ መጽናናት ምንድን ነው አሉት። ስሙኝ ባልንጀሮቼ፣ እኔ ልጄ ይድናል ብዬ ምችለውን ሁሉ አቅሜ በፈቀድ አድርጌያለሁ። ነገር ግን ልጄ በእኔ ፍላጎት ሳይሆን በእኔ ሐሳብ ሳይሆን በእግዚአብሔር ሐሳብ ተጠራ። የኔ ሐሳብና ምኞት ይቆይልኝ ነው። ልጅ አባቴ አባቴ ሲል ያምርበታል እንጂ አባት ልጄ ልጄ እያለ ወደ መቃብር ሲሄድ አያምርም። ልጅ አባቱን ጦሮ አስታሞ ሲቀብር ያምርበታል እንጂ እንዴት አባት ልጁን በስተርጅና ይሄን እንቡጥ ፍሬ ገና ያላፈራ ሕፃን ገና ስሙ ያልጠገበውን ልጁን እንዴት ወደ መቃብር ይሸኛል ብዬ ለምኛለሁ። ግን ሐሳቤ ከሐሳቡ ይበልጣል። እኔ ካልኩት እሱ ያለው ይበልጣል። መቀበል ብቻ ነው አማራጬ። አሁን እናንተ እንደምትሉት ሐዘን ባበዛ፣ ደረት ብደቃ፣ ጸጉር ብነጭ፣ ልጄ ጋብራችሁ ካልቀበራችሁ ብል፣ አልበላም አልጠጣም ብዬ ለያሽ ለገናሽ ባስቸግር፣ ጥቁር ልብስ አላወልቅም ብል፣ እኔ ወደ ልጄ እሄዳለሁ እንጂ ልጄ አባዬ ብሎ ወደ እኔ የሚያይበት አንገት የለውም አለ። ወገኖቼ ዛሬ እናት ምዬ ደጓ ተቸግራ በሕይወት ካለች 1000 ብር ብትሰጧት ጤፏን ገዝታ ምስሯን ገዝታ ሽሮዋን ሰርታ ቡናዋን አፍልታ ጠጥታ እግዚአብሔር ይስጥልኝ ተባረክ ትላለች። ከሞተች በኋላ ግን ተቸግራ አሁን ላድርግላት ብለን መቃብሯ ላይ የ10000 ብር ድንጋይ እብነበረድ ብንጭን ዘወር ብላ የምታይበት አንገት የላት። አይኗ ፈሷል፣ አጽሟም ፈርሷል። ምናልባት ዛሬ እናት አባቶቻችሁ በሕይወት ያሉ ሰዎች ካላችሁ እናት አባታችሁን ቶሎ እርዱ። ካሉላችሁ እድለኞች ናችሁ። ይሄ እድል ኋላ እንዴት እንደሚጸጽት አታውቁትም። የምንረዳው ሰው ካለ እድል ነው። እየገሌ ሸክሞን አትበሉ፣ እርዱ። መርዳት ማለት እኮ ደስታው ለኛ ነው። የተረዳ አይደለም የረዳ ነው። ደስታን ያገኘው የረዳ ሰው ነው። አንዳንዴ ድሆቼ እንላለን እኛ እነሱ የኛ አይደሉ፣ እነሱማ ክርስቶስ ናቸው ወንድሞቼ ነው የሚላቸው። ስለዚህ ድሆቻችን አይደሉ እነሱ የኛ ሰው፣ እኛ ነን የነሱ እምንጠቀምባቸው ደስታ የምናገኝባቸው። ውሃ በመፍሰስ ውስጥ ይጠራል፣ ሰው በመስጠት ውስጥ ይደሰታል። እምንችለውን ዛሬ እናድርግ፣ ለወገናችን እንርዳ። እነሱም ከሌሉ በእነሱ እድሜ ያሉ አረጋውያን እናት አባቶች አሉ፣ ሄደን እንርዳ። የመርዳት እድል ካለ እድለኞች ነን፣ እድል አናባክን። ከሆነ በኋላ ግን መቃብር ላይ እየሄደ አንዳንድ ሰው ማሪኝ ማሪኝ ይላል። ቢሰማ ጥሩ ነበር፣ ግን ሄዷል። በሱ እድሜ ያለ ሰው የበደል ነው፣ የፈጠረውን እግዚአብሔር የበደል ነው። ስለዚህ በሱ እድሜ ያለውን ሰው እናገልግል፣ እንርዳ። ባለሽቷ ማርያም ከክርስቶስ መቃብር በፊት ነው ያደረገች። ሰው ጥሩ ነገር ያድርግ። ከዛ ውጪ
ምን ችለውን አድርገን አስተማመን ረርተን ህሊናችን እንዳይጸጽተን ሁሉ ነገር አድርገን ከኛ አቅም በላይ በሆነ ሁኔታ አንድ ነገር ከሆነ ሆነ ነው። የጋናው ተጫዋች ማን ነው? ሳማጃን የደቡብ አፍሪካ ለመጀመሪያ ጊዜ ዓለም ዋንጫን አፍሪካን ወክላ ደቡብ አፍሪካ ስታዘጋጅ ከአምስቱ አፍሪካ ሀገሮችኛ መቼም አጉራችን በጥሩ እንድትጠራ ጋናን ይደግፍ ነበር ብዙ ሰው። እግር ኳስ ወርግት አጣጣ አይደለም ጽርቅ ግን ሊከለክል ይችላል። እና እንደዛ ጋና ወደ ትልቅ ደረጃ ታልፋለች ወደ ግማሽ ፍጻሜ ትገባለች ተብሎ ሲጠበቅ ከኖርዌይ ጋራ ሲጫወቱ ልክ 120 ደቂቃ አልቆ 5 ፍራፊ ሰከንድ ሲቀር አፍሪካን ሌላ ምዕራፍ የሚያሸጋግር ሊጎሬ ወይም ፔናልቲ ያገኘ ሄዶ መጥቶ አፍሪካ ታሪክ ሰራች ሲባል ሊመታ ሄዶ እግር ኳስ ተጫዋች ከጎሉ ቀድሞ ዳንሱን እያሰበ መሰለኝ ከስራው በፊት እልልታውን እያሰበ ወደ ሰማይ ሰደዳት። ሰው እናቱ ቤት ሄዶ ድንጋይ መወርወር ጀመረ አገር ቤት። እናቱ ምን አረጉ? ሰዓት አላሉት። ጋዜጠኛ በሙሉ እየመጣ አብጠለጠለው ታሪክ አበላሸ ብሎ ምን ይሰማሃል አሁን አሉት። ምን ይሰማሃል ልትሉኝ አላችሁ? እኔ ጎሉን አስገብቼ ሀገሬንም አፍሪካንም ባለው የሚደግፉን ካሉ ባስደስታቸው ደስታው ለኔ ነበረ፣ ሐውልቱ የሚቆመው እኔ ነበረ። ግን ከኔ አቅም በላይ ደስታውን እኔ አልጠላሁትም። እኔ ጎል ይሆናል ብዬ መጣሁ፣ ግን ጎል አልሆነም። አሁን እንደገና ተመልሼ በሐሳብ እየተጸጸትኩ ዝቅ አድርጌ መጥቼ ቢሆን ኖሮ በረኛው በዛው ቆም ነው አንግሊ ማይኖር ኖሮ ጎሉን ባሰፉልኝ ኖሮ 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 እያሉ ኖሮ ግን ምን ይጠቅመኛል? ትርፉ ምንድን ነው? መታመም ነው፣ በሽታ ነው። ስለዚህ አሁን ወደፊት ነው ማስበዋል። ወገኖች ከአቅም በላይ በሆነ ሁኔታ ትዳር ፈርሶ ሊሆን ይችላል፣ የምትወዱት ከርቷችሁ ሊሆን ይችላል፣ ያጎረሳችሁት እጃችሁ ነክሶ ሊሆን ይችላል። የሆነን ነገር ልትመምሱት አትችሉም። ያለው እድል ምንድን ነው? ወደፊት ነው። አንድ ጥሩ አባባል አለ። መኪና ስንነዳ የፊቱ መስታወት ሰፊ ነው፣ ስፖኪው ግን የኋላውን የሚያሳየ ትንሽ ነው። ለምን ነው? ለሰው ልጅ ካለፈው ይልቅ የፊቱን ማየት ስለሚጠቅም በብዛት ሰፋ አርጉት መስታወቱን ከፊት። ያለፈ ነገር አለፈ። ትናንት ላይ አንዘግ። በጸጸት ጦር እንድንጸጸት ውስጣችን የሚያንገበግበው እኮ የሰይጣን ክፉ መንፈስ ነው። ይወቅሰናል፣ እናሳያል። ከዛ ስሜት እንውጣ። ልንመልሰው አንችልም። የሆነ ነገር አንድ ጊዜ ሆኗል። እግዚአብሔር ባለፈው እንዳንጸጸት፣ ባለፈው እንዳናዝን፣ እንዳንጨነቅ ይርዳን። ተኝተን ትናንት ላይ ሆነን ውይ እንዲያርጌ ቢሆን ኖሮ እገሌን ነበር እኔ ማግባት የነበረብኝ፣ አይ እሷ ልጅ ጥሩ ነበረች እኮ፣ አይ እንዲህ አይነት ትምህርት መማር ነበረብኝ እኮ፣ እንዲህ አይነት ነገር ነበር እኮ፣ እንደዛ እኮ እንደዚህ ሆኖ እኮ አትመለሱትም። ቆርጦ ማውጣት መጸለይ፣ በዛ ላይ ጸልዩበት፣ አውጣኝ እግዚአብሔር በሉት። ትናንት ላይ እንዳይዘገይ እግዚአብሔር ይርዳን። ሌላው ሁለተኛው እና መፍትሄው ምንድን ነው?